ሰላም ተማሪዎች እንዴት ናችሁ? ከዚህ በፊት ማለት ነው ስለ ኢንዛይሞች ኦልሞስት አብዛኛውን ፓርት በሚባል ደረጃ ማለት ነው ከበር አድርገን አፕሊኬሽናቸውን አይተናል። ኔሚንግ ኦፍ ኢንዛይሞችን አይተናል። ሲስተማቲክ ኔም እንደሚሰጥ አይተናል። ፕሮፐርቲ ኢንዛይሞችን አይተናል። ራሳቸው ኢንዛይሞች ማለት ምን ማለት ናቸው? አክቲቬሽን ኤነርጂ ኖ ሶሪ አክቲቭ ሳይት እና ሰብስትሬት ወይም ደግሞ ኢንዛይም ማለት ምን ስን የሚሉትን ነገሮች እዚህ በፊት በነበሩት ቪዲዮዎች አይተናል። ስለዚህ በዚህኛው ቪዲዮ ደግሞ የምናየው ምንድን ነው? ፈንክሽን ኦፍ ኤንዛይም ነው፣ ወይም ደግሞ አፕሊኬሽን ኦፍ ኤንዛይሞችን እናያለን ማለት ነው። ስለዚህ ፈንክሽን ኦፍ ኤንዛይሞች ጠበቅ ጊዜ መሆኑን የመጀመሪያው ስራቸው ያው ኬሚካል ሪያክሽን ማለት ነው፣ ስፒድ አፕ ማድረግ ነው። ግልጽ ነው፣ ያው አፕሊኬሽን ላይ አይተነዋል። ስለዚህ ይህን ነገር ግን ካታላይዝ ስፒድ አፕ የሆነን ኬሚካል ሪያክሽን ስፒድ አፕ ያደርጋሉ ስንል እንዴት ነው ስፒድ አፕ የሚያደርገው? እሱን ከማየታችን በፊት ኢን ኦርደር ፎር ሞለኪልስ ቱ ሪያክት ዘይ መስት ሀ ሰፊንት ኤነርጂ ሲነርጂ ስታርት ቱ ስታርት ኦፍ ሪያክሽን ስ ኮልድ ምን ይባላል? አክቲቬሽን ኤነርጂ። አሁን አክቲቬሽን ኤነርጂ የሚለውን ነገር ልናይ ነው። አክቲቬሽን ኤነርጂ የሚለውን ነገር ልናይ ነው። አክቲቬሽን ኤነርጂ ማለት ለምሳሌ የሆነ ሪያክሽን አለ። የሆነ ሪያክሽን ማለት ነው ጀስት ብዙ ጊዜ የምትጠይቁት በግራፍ ስለሆነ ግራፊካሊ ብናስቀምጥ የሚሻል ይመስለኛል። አክቲቬሽን ኤነርጂ ስናይ በማለት ነው ኤ ላይ ይታያቸዋል። እነኛው የሚያሳየው ማለት ነው ይህ ያለ አክቲቬሽን ኤነርጂ በምንገልጽበት ሰዓት ሆነ የሆነ ሪያክሽን ስፒድ አፕ ለመሆን ማለት ነው የሆነ ሪያክሽን ስታርት ለማድረግ ማለት ነው የሚያስፈልገው ኤነርጂ አለ። ይሄ ኢነርጂ ማለት ነው። ይሄ ኢነርጂ አለ ከዚህ እስከዚህ ያለው ኢነርጂ ማለት ነው። ምክንያቱ ኢነርጂ ምን ትባላለች? አክቲቬሽን ኢነርጂ ትባላለች። አክቲቬሽን ኢነርጂ በዚህ ነው የምትወከለው። ይህን ኢነርጂ ገብቷቸዋል። እዚህ እስከዚህ ያለው ኢነርጂ ማለት ነው። ከዚህ እስከዚህ ያለው ኢነርጂ አሁን ኢማጂን ኢነርጂ ማለት ነው። በዚህ ልክ ኢነርጂ ያስፈልጋል። እሺ፣ በዚህ ልክ ኢነርጂ ያስፈልጋል። ይህን ታይም ብታደርጉት ፈለጋችሁ ችግር የለውም። ትኑ ማለት ነው ምንድን ነው ኮኦርዲኔቱ? ይህንኛውን ታይም ይህንኛውን ኢነርጂ ብትሉት ማለት ነው የሚያስፈልገው ይህንን ያህል ነው። እሺ፣ ይህን ያህል ነው። ቀስ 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 እያለ ማለት ነው እንዲህ ቀስ እያለ ይሄድ ይሄድና እዚህ ላይ ማለት ነው ይህንን ያህል ኢነርጂ ያስፈልጋል። አሁን ኢንዛይሞች ያስፈለጉት ማለት ነው ይህንን ነገር ምን ለማድረግ ነው ያስፈለጉት? መቀነስ ነው ያስፈለጉት። ስለዚህ ይህንን ያህል ኢነርጂ አያስፈልግም፣ በጣም ብዙ ነው ይህንን ያህል ኢነርጂ። ስለዚህ ምን ማድረግ ነው? በትንሹ ለምን አይሰራ? በትንሹ ነገር በትንሽ ኢነርጂ ለምን አያስፈልግም? በዚህ ልክ ሬዲስ ማለት ነው። ኢማጂን ከዚህ በላይ ያለው ኢነርጂ ማለት ነው ዲክሪዝ ያደርግ። ለምሳሌ እዚህ ጋር 10 ቢሆን እዚህ ጋር ደግሞ 50 ቢሆን ብላችሁ አስቡ። ኦኬ፣ ምን ያህል ኢነርጂ እንደሚያስፈልግ የ40 ዲፈረንስ አሉ ማለት ነው። ስለዚህ ኢንዛይሞች የሚያስፈልጉት ማለት ይህንን ኢነርጂ ምን ማድረግ ነው? ሬዲስ ማድረግ ነው። በዚህ ልክ ማምጣት ነው። በዚህ ልክ ማለት ነው ማምጣት ነው። ሽን እች ነጩ አለች አደለ? በዚች በነጩ አልክ ማለት ነው ለዚችኛ ማምጣት ነው ዋና ዓላማ። ስለዚህ አክቲቬሽን ኢነርጂ የምንለው ግን አሁን ዋናው እያወራን ያለው ስለ አክቲቬሽን ኢነርጂ ስለሆነ የትኛቱ ኢነርጂ ነቻ የቱ ኢነርጂ ነ ምንም አይነት ፎርስ አፕላይ ሳይደረግበት አንድን ሪያክሽን ስታርታፕ ለማድረግ የሚያስፈልግ ኢነርጂ ነው። ለምሳሌ የሆነ ሊፒድ አለ ወይም ደግሞ ፕሮቲን አለ። ይሄ ሊፒድ እንዲሟሟ ብንፈልግ እንዲሟሟ ብንፈልግ ማለት ነው ይሄ ሊፒድ እንዲሟሟ ብንፈልግ የሚያስፈልገን ኢነርጂ ምንም አይነት ሂት ሳንጠቀም ምንም አይነት ምንም ሳናደርግበት ማለት የሚያስፈልገው ኢነርጂ ምንድን ነው? ይሄ አክቲቬሽን ኢነርጂ ኢኤ ይባላል ማለት ነው። የሚያስፈልገው ኢነርጂ ይህንን ሪያክሽን ማለት ለስታርት ለማድረግ ለማስነሳት ብቻ ነው። ኢማጅ ለማስነሳት ብቻ የሚያስፈልገው ኢነርጂ ይህንን ያለ ይሄ ደግሞ በዚህ በምታዩት መስመር ማለት ነው በዚህ ልክ የሆነ ማለት ነው። እኛ የምንፈልገው የምናወረው አሁን በዚህ ልክ ሬዲዩስ ማድረግ ነው የምንፈልገው። ኦኬ፣ አክቲቬሽን ኢነርጂ ማለት ነው ቤት ልክ ማምጣት ነው፣ በዚች ልክ ማምጣት ነው። ይህንኛው በጣም ብዙ ነው ማለት ነው። ስለዚህ ነው የምናወራው። አክቲቬሽን ኢነርጂ ማለት ምንድን ነው? ይሄ ሚኒመም ኢነርጂ ዘ ሚኒመም ኢነርጂ ዛት ኢት ኒድስ ቱ ስፒድ ማኖ ስታርት ኬሚካል ሪያክሽን እሱ ነው ማቃሽን። ስለዚህ እሱ ከሆነ ሌላኛው የካታሊስት ኦኬ፣ የካታሊስት ሎ ሶሪ፣ ያው እዚህ ጋር ፔንና አልጠቀምም ምክንያቱም ትር ያደረገብኝ ነው። ያው ጀስት ያን በኩላቸው ይሄዳሉ። የካታሊስት ሎወር ዘ አክቲቬሽን ኢነርጂ ሪኳየርድ ፎር ዘ ሪያክሽን ዜን ሞር ሪያክታንት ሞለኪል ሚት ዚስ ኢነርጂ ኤንድ ስታርት ሪያክሽን። አሁን
ይህን አክቲቬሽን ኢነርጂውን ለማግኘት ይህንን አክቲቬሽን ኢነርጂ ለማግኘት ማለት ነው። ቅድም የሳልኩትን ግራፍ ታያችሁ ከሆነ ያንን ትልቁ ግራፍ ላይ ማወቅ ዛጋ ሂደን ያንን ግራፍ ያንን ሚት ለማድረግ ማለት ያንን ሚት ለማድረግ እንትኖቹ ይቸገራሉ ይቸገራሉ። ስለዚህ ስለሚቸገሩ ስለሚቸገሩ እነዚህ ኢንዛይሞቹ ማለት ነው እዛ ኢነርጂ ለመድረስ ይቸገራሉ። በጣም ትልቅ ኢነርጂ ነው እንዳያችሁት በግራፍ ያንን ኢነርጂ ለምሳሌ 50 እና 10 ይሆናሉ። 50 ለመድረስ ማለት ነው እነዛ ኢንዛይሞች በጣም ይቸገራሉ። ስለሚቸገሩ ምንድን ነው የሚያስፈልገው ማለት ነው አክቲቬሽን ኢነርጂ ምን ማድረግ ነው ሎር ማድረግ ነው። ስለዚህ እነዚህ አክቲቬሽን ኢነርጂ ሎር ለማድረግ ማለት ነው ምን አስፈልግ ካታሊስቶች። ስለዚህ እነዚህ ካታሊስቶች ማለት ነው ምንድን ነው የሚሰሩ ወይም እነዚህ ኤንዛይም ሰብስትሬት የሚለው ነገር ማለት ነው። እሺ እነሱ ምን ያደርጉልናል? ይሄን አክቲቬሽን ኢነርጂውን ሎወር ያደርጉታል፣ ይቀንሱታል። ይህን በዚህ ጊዜ ማለት ነው በዚህ ጊዜ አብዛኛዎቹ ሞለኪውሎች ማለት ነው አብዛኛዎቹ ሞለኪውሎች ያንን ኢነርጂ እዛ ኢነርጂ ላይ መድረስ ይችላሉ። የሞለኪውሎቹ የራሳቸው ኢነርጂ አላቸው አይደል? ኢነርጂ ሞለኪውሎች ይንቀሳቀሳሉ ከቦታ ቦታ ፍሪ ላይ ስለሆኑ ማለት ነው። ስለዚህ እነዚያ የሚንቀሳቀሱ ሞለኪውሎች ደግሞ የራሳቸው የሆነ ኢነርጂ አላቸው። ስለዚህ ያንን ኢነርጂያቸው መሆን ዱቱ ካታሊስት በካታሊስት ምክንያት ማለት ነው አክቲቬሽን ኢነርጂ ስለቀነሰ አክቲቪቲ ኢነርጂ ስለቀነሰ ማለት ነው እነዚህ ሞለኪውሎች ያንን ያህል ኢነርጂ ይኖራቸዋል። ስለዚህ ከዛ በኋላ ማለት ነው ለኬሚካል ሪያክሽን ማለት ነው ምቹ ይሆናሉ ማለት ነው። ስለዚህ ወይም ደግሞ ያንን ኬሚካል ሪያክሽን ማን ያንን አክቲቬሽን ኢነርጂ ማግኘት ስለሚችሉ ማለት ነው እነዚህ እንትኖች ሞለኪውሎች ማለት ነው ማድረግ ይችላሉ፣ ኬሚካል ሪያክሽን ማካሄድ ይችላሉ ማለት ነው። ኬሚካል ሪያክሽን ማካሄድ ይችላል። ስለዚህ እሱ ከሆነ ሲንስ ዘ ኤንዛይምስ ዩዝድ ኢን ዘ ኬሚካል ሪያክሽን ካን ኖት አልተር ስሞል አማውንት ካን አፌክት ዘ ላርጅ አማውንት ኦፍ ሰብስትሬት ሲንስ ኢት ካን ቢ ዩዝድ አጌን ኤንድ አጌን ይላል። እዚህ ጋር ምንድን ነው የሚለና ኢንዛይሞቹ ማለት ነው ብዙ ጊዜ አውርተናል፣ ኢንዛይሞች በኬሚካል ሪያክሽን ጊዜ እንጠቀምባቸዋል። እነዚህ ኢንዛይሞች ማለት ነው ዩዝድ ስለማይሆኑ በኬሚካል ሪያክሽኑ ማለት ነው ስለማይጠፉ ኦኬ ብዙ ኬሚካል ሪያክሽኖችን ለማድረግ ባጭሩ ይረዱና ማለት ነው። ስለዚህ እሱ ነው ዋና ሀሳብ። ስለዚህ ሀው ዱ ኢንዛይምስ ሎወር አክቲቬሽን ኢነርጂ አክቲቬሽን ኢነርጂን እንዴት ነው ኢንዛይሞች ሎወር የሚያደርጉት የሚለውን ስናይ ማለት ነው ብዙ አይነት እንትኖችን መምራት እንችል ይሆናል። ነገር ግን ማለት ነው ዋናዎቹ ቤዝድ ኦን ዜር ሞዴል ነው የሚረዳና እሺ ምንድነው እነዚህ እስኪ አንድ ጊዜ እንትኖቹ ከማየታችን በፊት አንድ ነገር ግልጽ እንዲሆንልን ይፈልጋል። አክቲቬሽን ኢነርጂ ላይ ስናወራ ማለት ነው ይሄ ነገር አልጽፍም ብዬ ነበረ፣ ይቅርታ። እንግዲህ ይህን ያህል ኢነርጂ ያስፈልጋል ብለን ነበረ፣ ይህን ያህል ኢነርጂ ያስፈልጋል። ይህንን ያህል ኢነርጂ ደግሞ ለማግኘት ማለት ነው ሞለኪውሎቹ ይህንን ኢነርጂ ጃምፕ ማድረግ አይችሉም። በጣም ትልቅ ኢነርጂ ነው እንደምታየት፣ በጣም ትልቅ ኢነርጂ። ይህንን ኢነርጂ ጃምፕ ማድረግ አይችሉም። ይህንን በዚህ እንደዚህ መጥቶ ማለት ነው ይህን ኢነርጂ ጃምፕ ማድረግ አይችሉም፣ ወይም ደግሞ ይህን ኢነርጂ ማግኘት አይችሉም። ይህን ኢነርጂ ማግኘት ስለማይችሉ ማለት ነው ካታሊስቶች ያስፈልጋሉ። ይህን ካታሊስቶች ማለት ነው ወዲህ ያመጡታል፣ ወደዚህ ያመጡታል። አሁን አልተርድ ሆነ ማለት ነው፣ ተቀየረ። ከዚህ ጋር የነበረው አሁን ወደዚህ ሆነ። ስለዚህ ሳምሃው ከዚህ ነው ይህነኛው ይሻላል አይደል እንዴ? ስለዚህ ሞለኪውሎች በቀላሉ ይህነኛውን ማግኘት ይችላል። ይህንኛውን ጃምፕ ማድረግ ይቻሉ ማለት ወደ ፕሮዳክቱ ይሄዳሉ ማለት ነው፣ ፕሮዳክቱ መድረስ ይችላሉ ማለት ነው። ስለዚህ እሱን ነገር በደንብ ሀሳቡን ተረዱት። እሺ ኦኬ። ስለዚህ ወደዚህኛው ስንመጣ ማለት ነው ኢንዛይሞች እንዴት አድርገው ነው እንትንን አክቲቬሽን ኢነርጂ ሎወር የሚያደርጉት? ማለት አክቲቬሽን ኢነርጂን ሎወር ያደርጋሉ ብለን፣ አክቲቬሽን ኢነርጂ ሎወር ካደረጉ ይህንን ኢነርጂ ነው ሎወር የሚያደርጉ ይህን ኢነርጂ ሎወር የሚያደርጉት ለምንድን ነው? ኬሚካል ሪያክሽኑ ስፒድ አፕ እንዲሆን ነው፣ ወይም ደግሞ ሞለኪውሎቹ ይህንን ኢነርጂ የመጀመሪያውን ኢነርጂ አክቲቬሽን ኢነርጂ መዝለቅ ስለማይችሉ መቀነስ ነው፣ ወደዚህ ዝቅ ማድረግ ነው የሚፈልጉ ሞለኪውሎቹ በቀላሉ ማለት ነው ጃምፕ እንዲያደርጉ ወደ ፕሮዳክት እንዲሄዱ ማለት ነው። ስለዚህ ይህን ማድረግ ከተፈለገ ለምንድን ነው እንዴት ነው ኢንዛይሞች ይህንን አክቲቬሽን ኢነርጂ ሬዲስ ማድረግ ይችላል? ስለዚህ በአጭሩ ሀይ አክቲቬሽን ኢነርጂ አይፈለግም ማለት ነው። ሀይ አክቲቬሽን ኢነርጂ አይፈለግም፣ ሎው ነው የሚፈለግም። ስለዚህ እንዴት ነው ይህንን ማድረግ የሚቻለው? ሁለት አይነት ሞዴሎች አሉ ለማድረግ፣ ሁለት አይነት ሞዴሎች አይነት አሉ ነው። መጀመሪያው ሎክ ኤንድ ኬ ሞዴል የሚባለው ሲሆን ሁለተኛው ደግሞ ኢንዲውስድ ፊት
ሞዴል ይባላል። ስለዚህ እያንዳንዳቸው ማሉ ዲቴይል እንሄጅ። እሺ ሁለቱ እዚህ ጋር የምታያቸው ናቸው። እሺ እዚህ ጋር የምታያቸው ማለት ነው ኢንዲስድ ፊት ሞዴል እና ኬ ኤንድ ሎክ ሞዴል የምንላቸው ማለት ነው። ኬ ኤንድ ሎክ ሞዴል ላይ ስንመጣ ማለት ምንድነው ዘ ሼፕ ኦፍ ዘ ሰብስትሬት ሞለኪል ኢዝ ኮምፕሊመንታሪ ፕሊስ ወስታይ ወስታይ እንትሎች ነው ኮምፕሊመንታሪ ቱ ዘ ሼፕ ኦፍ ዘ አክቲቭ ሳይት ይላል። ኦኬ አሁን ምክንያቱ ምንድነች? ይቺ ምንድነች ብለናል? አክቲቭ ሳይት ነች፣ አክቲቭ ሳይት ናት ብለናል። ይቺ አክቲቭ ሳይት ናት ብለናል። ስለዚህ ሌላ ምን ታስፈልገናለች? እንደዚህ አይነት ማለት ነው። ከዚህ መጥቶ ግጥም የሚል ነገር ያስፈልገናል። ይቺ እኛው ደግሞ ምንድነው ብለናል? ሰብስትሬት ሰብስትሬት ይህኛው ሰብስትሬት ነው፣ ይህኛው ሰብስትሬት ነው፣ ይህኛው ደግሞ አክቲቭ ሳይት ነው። ስለዚህ ይሄ ሼፕ ኦፍ የዚችኛቱ ሼፕ እና እዚህ ውስጥ ያለችው ሼፕ እና የዚህኛው ሼፕ ምንድነው? ኮምፕሊመንታሪ ነው። ኮምፕሊመንታሪ ነው ማለት ተጋጣሚ ናቸው ብሎ ይህኛው ማለት ነው። ይህኛው ነገር እዚህ ጋር ግጥም ብናደርገው ማለት ነው ግጥም ይላል። ወይም ደግሞ የቤታችን ቁልፍ አለ አይደለ? ኬ ኤንድ ሎክ የተባሉ ለዛ ነው። የቤታችን ቁልፍ ስናስገባው ምንድነው የሚሆነው? ቅርቅር ነው የሚያወራ ቀጥታ አይደል? ስለዚህ ኬ ኤንድ ሎክ ሞዴል ልክ እንደዛ ነው። የቁልፉና ማለት ነው ነው። እሺ የሎኩ የቁልፉና የሎኩ ማለት ነው መጣልኝ። የእሱ የሁለቱ አለ አይደለ? የሁለቱ ማለት ነው ሸፓቸው አለ። አይታችሁት ከሆነ ሸፓቸው ተመሳሳይ መሆን አለበት ያን ነገር ማለት ስለዚህ በተመሳሳይ መሆን የነዚህ ኮምፕሊመንታሪ መሆን አለበት። ኮምፕሊመንታሪ ሰብስትሬት ኮምባይን ዊዝ ዘ አክቲቭ ሳይት ፎር ኢንዛይም ሰብስትሬት ኮምፕሌክስ ይታወቃል። አሁን እያወራ ያለው ኬን ሎክ ሞዴል ነው። እነዚህ ሁለቱ ሰብስትሬቱ እና አክቲቭ ሳይቱ ሲያደርጉ ምን ይፈጠራል? ኢንዛይም ሰብስትሬት ኮምፕሌክስ ይፈጠራል። እሱ ግልጽ ነው። ዘ ኮምፕሌክስ ኮዝስ ዘ ሪያክታንት ሪያክታንት ቱ ኢንተር ትራንዚሽን ስቴት ኢን ዊች ዘ አክቲቬሽን ኢነርጂ ኦፍ ዘ ሪያክሽን ኢዝ ሎወርድ ይላል። እነዚህ ሁለቱ ኮምባይን የሚያደርጉት ምንድን ናቸው? ኮምባይን ካደረጉ በኋላ ኢንዛይም ሰብስትሬት ኮምፕሌክስ ይፈጠራል ብለናል። ይሄ ኢንዛይም ሰብስትሬት ኮምፕሌክስ ነው ምን የሚያደርገው ሪያክሽኑ ማለት ነው። ከሪያክሽኑ ላይ አድ ተደርጎ ማለት ነው። ወይም ለምሳሌ እዚህ ጋር መተማት ነው ኤ ፕላስ ቢ የሚባል ሪያክሽን አለ። ማንን ለመፍጠር ነው የተፈለገው? ኤቢ ነው ለመፍጠር የተፈለገው። ኦኬ ኤቢ ነው ለመፍጠር የተፈለገው። ኖርማል እንደዚህ ቢሄዱ ማለት ነው የሚያስፈልጋቸው ኢነርጂ ከዚህ በፊት ያየነው ኢነርጂ ነው። ኦኬ ከዚህ በፊት ያየነው ኢነርጂ ይሄ ሎሩ አክቲቬሽን ያስፈልጋል ይህን ያህል። ነገር ግን ይሄ ኢንዛይም ሰብስትሬት ኮምፕሌክስ ከተፈጠረ በኋላ ማለት ነው የሚያስፈልጋቸው ኢነርጂ ኤ እና ቢ ማለት ነው ይህንን ያክል ነው። ስለዚህ እነዚህ ኢንዛይም ሰብስትሬት ኮምፕሌክስ መሆን እዚህ ጋር አድ ይደረጋሉ። ለምሳሌ ሲን በሉት ኢንዛይም ሰብስትሬት ኮምፕሌክስ ሁለቱ አድ ሲሆኑ ሲ የሚባል አሁን ይህን ሲጨመር ማለት ነው ይህን ነገር በቀላሉ ይህንን በዚህ ልክ ስፒድን ያፋጥኑታል ማለት ነው። ስለዚህ ኮምፕሊመንታሪ ሰብስትሬት ኮምፕሌክስ ዊዝ አክቲቭ ሳይት ሚላ ዘ ኮምፕሌክስ ኮዝስ ዘ ሪያክታንት ቱ ኢንተር የትራንዚሽን ስቴት ድር የሚያደርገው ይሄ ኮምፕሌክሱ ማለት ነው። ኮምፕሌክሱ ፕሊዝ ቀላል ኮንሴፕት አደለች እንጂ ትራንዚሽን ስቴት ውስጥ እንዲገቡ ነው የሚያ ትራንዚሽን ስቴት ማለት እዚህ ጋር ነው የሚቀሩት ማለት ነው። በዚህና በዚህ ውስጥ መካከል ነው የሚ ፕሮዳክትም አደሉም ማኑ ሪያክታንትም አደሉም ፕሮዳክትም አደሉም ሪያክታንትም ፕሮዳክትም አደሉም። ነገር ግን ትራንዚሽን ስቴት ላይ ናቸው። ከፈለጉ ወደ ምን መመለስ ይችላሉ? ወደ ሪያክታንት መመለስ ይችላሉ። ከፈለጉ ደግሞ ወደ ፕሮዳክት ይሄዳሉ። ስለዚህ ይሄ ኮምፕሌክሱ ማለት ነው ኢንዛይም ሰብስትሬት ኮምፕሌክስ ምንድነው የሚያደርገው? እነዚህ ሁለቱ ነገሮች ማለት ነው እነዚህ ሁለቱ ነገሮች ወደ ትራንዚሽን ስቴት እንዲገቡ ነው የሚያደርገው። ኢን ዊች ዘ አክቲቬሽን ኢነርጂ ኦፍ ዘ ሪያክሽን ኢዝ ሎወርድ ወደ ሆኖ ማለት ነው ወዴት ነው እንዲገቡ የሚያደርገው? ወደ ትራንዚሽን ስቴት። ትራንዚሽን ስቴት ላይ ደግሞ ያለው አክቲቬሽን ኢነርጂ ምንድነው? ሎወር ነው ያለው አክቲቬሽን ኢነርጂ ማለት ነው ሎወር የሆነ አክቲቬሽን። ስለዚህ እሱን ካደረግን ሰጀስት ዛት ዘንዛይም ሎወርስ አክቲቬሽን ኢነርጂ ባይ ፕሮቫይዲንግ አን አልተርኔቲቭ ፓዝ ፎር ምን ዘ ሪያክሽን ለሪያክሽኑ ማለት ነው። እንዴት ነው አክቲቬሽን ኢነርጂ ሎወር የሚያደርጉት? አክቲቬሽን ኢነርጂ ሎወር የሚያደርጉት እነዚህ ማለት ነው አልተርኔቲቭ ፓዝ በመፍጠር ነው። ኦኬ አልተርኔቲቭ ፓዝ ማለት ለምሳሌ ያው ጀስት እንዲገባችሁ በቀላል ኮንሴፕት ይህንና ይሄ ፓዝ አለ አይደል እንዴ? ሁለቱ ፓዞች አሉ። ስለዚህ የመጀመሪያው ፓዝ ይሄ ከነበረ ማለት ነው
ኮምፕሌክሱ ቤት እንዲያድጓ በዚህኛው ሌላ ፓስ ፈጠርለት ማለት ነው። ሁለቱ ፓሶች የተለያዩ ናቸው። ስለዚህ ይህንኛው ኬንድ ሎክ ሞዴል ማለት ነው ትራንዚሽን ስቴት ውስጥ እንዲገቡ ያደርጋቸዋል። ትራንዚሽን ስቴት ላይ አክቲቬሽን ኢነርጂው ሎወር ነው። ይሄ ማለት ሌላ ምን እየፈጠረላቸው ማለት ነው? አልተርኔቲቭ ፓዝ እየፈጠረላቸው ነው። አልተርኔቲቭ ፓዝ እየፈጠረ ነው ማለት ነው። እሺ ኢት ኮንሲደርስ ኮንሲደር ዘ ኢንዛይም ሰብስትሬት ኮምፕሌክስ አስ አን ኢንተርሚዲየት። ኢንዛይም ሰብስትሬት ኮምፕሌክሱ ማለት ነው ለኢንተርሚዲየት ሆኖ የሚያገለግል ዊች ኢዝ ፓርት ኦፍ ፓዝዌይ ዛት ሪኳየርለስ ኢነርጂ ዛን ብለን እንውሰድ ኢነርጂ ዛን ዘ ኖርማል ፓዝዌይ ነ ያው እዚህ ጋር እንደምታረም ቀላል ስትረዱት ማለት ነው። ኢንዛይም ሰብስትሬት ኮምፕሌክሱ ማለት ነው ለኢንተርሚዲየት አድርጎ ራሱ ሲቆጥር ማለት ነው። ይህን ማለት ይሄ ኢንዛይም ሰብስትሬት ኮምፕሌክሱ ያለበት ማለት ነው የራሱን ፓዝዌይ ይፈጥርና ማለት ነው የራሱ ፓዝዌይ ልክ እንደዚህ ፓዝዌይ ይፈጥራል። ሎወር አክቲቬሽን ኢነርጂ ያለው ፓዝዌይ ይፈጥርና ማለት ነው በቃ ሎወር ፓዝ አክቲቬሽን ማለት ነው ሎወር አክቲቬሽን ኢነርጂ ይሄ ኢንዛይም ሰብስትሬት ኮምፕሌክሱ ማለት ነው ይፈጥራል። ሌላ ነገር በዚህ መልክ ነው ምን የሚያደርገው አክቲቬሽን ኢነርጂ ሎወር የሚያደርገው ኬንድ ሎክ ሞዴል ማለት ነው። ባጭር ኬንድ ሎክ ሞዴል እንዴት ነው አክቲቬሽን ኢነርጂ ሎወር የሚያደርገው ከተባላችሁ ባይ ክሪኤቲንግ አልተርኔቲቭ ፓዝዌይ አለቀ። ሌላ ምንም አያስፈልግም። አልተርኔቲቭ ፓዝዌይ በመፍጠር ማለት አክቲቬሽን ኢነርጂ ምን ያደርገዋል? ሎወር ያደርገዋል። ለምሳሌ እንዳልኳችሁ የመጀመሪያው አክቲቬሽን ኢነርጂ ይሄ ነበረ። በኋላ ላይ ማለት ነው ዳይሬክሽን ቀየረ እና ፓዝዌይ ማለት አይ በዚህኛው ተጥቀላም ብሎ በዚህኛው ፓዝዌይ ይፈጠራል። ስለዚህ እሱ ነው። ኢት ዳዝ ኖት ኤክስፕሌን ሃው ዲስአድቫንቴጅ ማለት ላይ ስንመጣ ኢት ዳዝ ኖት ኤክስፕሌን ሃው ዘ ኢንተርሚዲየት ሬዲዩስ ዘ አክቲቬሽን ኢነርጂ ይላል። አክቲቬሽን ኢነርጂውን እንዴት ሬዲዩስ እንደሚያደርግ አይገልጽም። አልተርኔቲቭ ፓዝ ይፈጥራል ለታ ነው አይደል? አልተርኔቲቭ ፓዝ ሁለት ፓዞች አሉና ይህንኛው ፓዝ እና ይህንኛው ፓዝ ኦኬ፣ ሁለቱ ይሄ ፓዝ እና ይህንኛው ፓዝ አለ። ስለዚህ ይህንኛውን ፓዝ ብትጠቀም ይሻላል ነው የሚለው እሱ። ግን ይህንን ማለት ነው ከዚህ ወደዚህ እንዴት እንዳመጡ አይነግረንም። ይህንን ከዚህ ወደዚህ እንዴት እንዳመጣው ማለት ነው ምን የኬ ኤንድ ሎክ ሞዴል ማለት አይነግረንም። ግን በቃ ዝም ብሎ ያስቀምጥልና አማራጭ በዚህኛው ብትሄድ ይሻላል ይልሃል። ይህንኛው አለ ነገር ግን በዚህኛው መሄድ ትችላለህ ብሎ አማራጭ ያቀማል። ስለዚህ አክቲቭ ሳይቱ በኬ ኤንድ ሎክ ሞዴል ጊዜ ማለት ነው ምንድነው ስታቲክ ነው። መያዝ ያለባቸው ሌላኛዋ ኮንሴፕት ስታቲክ ነት። ይቺ ማለት ምን ማለት ነው? ስታቲክ ናት ማለት ኦልዌይስ ቁልፋችን ማለት ነው እኛ ካልሰበር ነው ወይም ደግሞ የሆነ ነገር ካላደረግ አይቀየርማ። ልክ እንደዛ ማለት ነው። ይህን አክቲቭ ሳይቱም አክቲቭ ሳይቱ እችኛቱ ፓርት ማለት ይቺ ፓርት አትቀየርም። ኦልዌይስ እንደዚህ ሆነች፣ ስታቲክ ነች። ስለዚህ ያንኛው የሚመጣው ሰብስትሬቱ ማለት ነው ሰብስትሬቱ መጥቶ ይህንኛው ፓርት ማለት ነው ሂዶ ግጥም ይላል ማለት ነው። እዚህኛው ላይ መጥቶ ግጥም ይላል። ስለዚህ በዚህ መልክ ማለት ነው ኬንድ ሎክ ሞዴል አክቲቬሽን ኢነርጂ ሎወር ያደርጋል። አክቲቬሽን ኢነርጂ ማለት ነው ሎወር ያደርጋል። አክቲቬሽን ኢነርጂ እንዴት ነው ሎወር የሚያደርገው? ባይ ክሪኤቲንግ አልተርኔቲቭ ፓዝ ወይ አልተርኔቲቭ ፓዝ በመፍጠር ነው ሬዲዩስ የሚያደርግ። እሺ ኢንዱስድ ፊት ሞዴል ላይ ስንመጣስ ነው እዚህ ጋር ደግሞ መጀመሪያ ላይ ማለት ነው ሸፑ የሰብስትሬቱ እና የአክቲቭ ሳይቱ እዚህ ጋር ምንድን ነው ብለን ነበረ፣ ኮምፕሊመንታሪ ናቸው ብለን ነበረ። እዚህ ጋር አይደሉ፣ እዚህ ጋር አይደሉ፣ እዚህ ጋር አኮርዲንግ ነው። ዘ ሼፕ ኦፍ ዘ ሰብስትሬት ኤንድ አክቲቭ ሳይት ኢዝ ኖት ኮምፕሊመንታሪ ነው፣ ኖት ኮምፕሊመንታሪ ኢን ኔቸር፣ በተፈጥሯቸው ማለት ኮምፕሊመንታሪ አይደለም። ነገር ግን አለና ማለት ነው ባይንዲንግ በሚኖርበት ሰዓት ማለት ነው ኮንፎርሜሽናል ቼንጅ ያደርጋል። ኮንፎርሜሽናል ቼንጅ ማለት ምንድን ነው? ለምሳሌ የአክቲቭ ሳይት ሳይዝ እንደዚህ ቢሆን ኑሮ እና የእንትኑ ሳይዝ ደግሞ የእንትኑ ሼፕ እንደዚህ ቢሆን አሁን ይህንና ይህና ሁለቱ ኮምፕሊመንታሪ አይደሉም እንዴ? አይደሉም። ነገር ግን ማለት ነው በዚህ ጊዜ ሰብስትሬት ኮምፕሌክስ ለመፍጠር በሚፈለግበት ጊዜ ማለት ነው ምን ያደርጋሉ? ኮንፎርሜሽናል ቼንጅ ያደርጋል። ወይ ይህንኛው ማለት ነው አክቲቭ ሳይቱ፣ ብዙ ጊዜ አክቲቭ ሳይቱ ነው ኮንፎርሜሽናል ቼንጅ የሚያደርገው። አክቲቭ ሳይቱ ማለት ነው ኮንፎርሜሽናል ቼንጅ ያደርግና ማለት ነው የዚህኛው ጋር ግጥም ይላል ማለት ነው፣ ግጥም ይላል። እሺ፣ ስለዚህ በሱ መልክ ማለት ነው በቀላሉ እንትን ማድረግ ይቻላል። ኮንፎርሜሽናል ቼንጅ ማለት ነው በማምጣት ማስተካከል ይቻላል። አይዲያው ገብቷችኋል? ብዙ ጊዜ አክቲቭ ሳይቱ ነው ቼንጁን የሚቀይረው። በተፈጥሮ ተመሳሳይ አይደሉም አክቲቭ ሳይቱ እናንት ነው። ነገር ግን ማለት ነው አክቲቭ ሳይቱ ኮንፎርሜሽናል ቼንጅ ያደርግና ማለት ነው ቼንጅ ያደረግና ኮንፎርሜሽናል የሚለውን ተውትና፣ እሺ ኮንፎርም ማለት በቃ ማመቻቸት ማለት ነው ራሱ ለአክቲቬሽን ኢነርጂ አክቲቬሽን ፋክ ገርታ
አክቲቭ ሳይቱ ማለት ነው ኮንፎርሜሽን ቼንጅ ያደርጋል ከዚህ ጋር ማለት ማች የሚያደርግ። ስለዚህ ይህንኛው ሸፖሌት ይቀይረዋል ማለት ነው፣ ወደ አራት ማዕዘን ይቀይረዋል ማለት ነው። ወደ አራት ማዕዘን ይቀይርና እንደዚህ ያደርግና ማለት ነው። ስለዚህ ይህንኛው መጥቶ እዚህ ጋር እንዲገባ ያደርገዋል ማለት ነው። እሱ ነው ባጭሩ። ዘይ ፎርም ኢን ዘይም ሰብስትሬት ኮምፕሌክስ ያው ኮንፎርሜሽን ቼንጅ ይባላል። ማድረጋቸው የማይቀር ነው። ከኮንፎርሜሽን ቼንጅ ፑት ዘ ሰብስትሬት ሞለኪል ኢን ቴንሽን ሶ ዛት ኢንተር የትራንዚሽናል ስቴት ኤንድ አር ኤብል ቱ ሪያክት ቢኮዝ ኦፍ ሎወር አክቲቬሽን ኤነርጂ። ይህን ኮንፎርሜሽናል ቼንጅ ያድርጎ አክቲቭ ሳይቱ እና ሰብስትሬቱ ማለት ነው ካደረጉ በኋላ ይሄ ኮምባይን ካደረጉ በኋላ ማለት ነው ሰብስትሬት ኮምፕሌክስ ከተፈጠሩ በኋላ ነገር ግን ይሄ ኮንፎርሜሽናል ቼንጅ ማለት ነው ኦኬ፣ የሼፕ ቼንጁ የአክቲቭ ሳይቱ እንትኑ መቀየር ሼፕ መቀየር ማለት ነው። ሰብስትሬቱ ማለት ምን ውስጥ ይከቷል? ቴንሽን ውስጥ ይከቷል። ይሄ ቴንሽን ውስጥ ማለት ነው ምን እንዲሆን ያደርገዋል ማለት ነው። ይሄ ኮምፕሌክስ ማለት ነው ትራንዚሽን ስቴት ውስጥ እንዲገባ ይደረገዋል። ያው ትራንዚሽን ስቴት ውስጥ ምንድን ነው ሰብስትሬት እንትኑ አክቲቬሽን ኤነርጂ ምንድን ነው ብለናል? ሎወር ነው ብለናል አይደል? ስለዚህ ወደ ትራንዚሽን ስቴት እንዲሄድ ያደርገዋል ማለት ነው። ስለዚህ ኢን ትራንዚሽን ስቴት ቦንድስ ኢን ዘ ሪያክታንት አር ፑት አንደር ስትሬን። ያው ከፍተኛ የሆነ ያው ስትረስ ጋር የተገናኘ ነገር ነው። ስትረስ ስትሬን፣ አሁን እናንተ ታርጊ ላስረዳ እንደምችል አላውቅም። ነገር ግን እንትን ውስጥ ከገቡ በኋላ ማለት ነው ከፍተኛ የሆነ ስትሬን ያጋጥማቸዋል። ኦኬ እሺ እሺ፣ በቃ ኢንትራንዚሽናል ስቴት ዝም ብላችሁ እንደዚህ ያሉት ትራንዚሽናል ስቴት ቦንድ ሴም ሪያክታንት ትራንዚሽን ውስጥ ከገቡ በኋላ ማለት ነው የሪያክታንት ቦንዶች ማለት ነው ከፍተኛ የሆነ ስትረስ ወይም ደግሞ ቴንሽን ከፍተኛ የሆነ ውጥረት ይኖርባቸውና ማለት ነው ቦንዶች ምን ያደርጋሉ? ብሬክ ይሆናሉ። የሪያክታንቶቹ ማለት ነው ኤ ፕላስ ቢ ያልናቸው አለ የምናወራው ስለ እነዚህ የእነዚህ ቦንዶች ማለት ነው ብሬክ ይሆናል፣ ይሰባበራል። ስለዚህ ሞር ኢዝሊ ኤንድ ሪጆይን ዊዝ አዘር ቦንድ ቱ ፎር ዘ ፕሮዳክት። የእነዚህና የሪያክታንቶች ማለት የዚህና የዚህ ቦንድ ማለት ይሰባበርና ይህ ቦንድ በተሰባበረ ቁጥር ማለት ነው ሁለቱ ሪያክት የማድረግ ድላቸው ማለት ነው ሀየር ይሆናል። ስለዚህ ፕሮዳክቱ ማለት ነው ይነኛው ፎርም ይሆናል ማለት ነው። እንዴት ነው እዚህ ጋር ያደረገው? የመጀመሪያው ነገር ኮንፎርሜሽን ቼንጅ ያደረገ እና ከሰብስትሬቱ ጋር ኮምባይን ያደረገ ይሄ ኮንፎርሜሽናል ቼንጅ ማለት ነው ሰብስትሬቱን ስትረስ ውስጥ ይከተዋል። ስትረስ ውስጥ በጣም ከፍተኛ የሆነ ውጥረት ውስጥ ማለት ነው። በጣም የሆነ ነገር በሚቆጥሩ ጊዜ ደግሞ ምን ይሆናል? ትራንዚሽን ስቴት ያው ትራንዚሽን ስቴት ይገባል። ሰብስትሬት ኮምፕሌክሱ ይሄ ግልጽ ነው። በሚኖርበት ሰዓት ትራንዚሽን ከገባ በኋላ ማለት ከፍተኛ የሆነ ስትረስ ስለሚኖረው ማለት ነው ቦንዶቹ ብሬክ ማድረግ ይጀምራሉ። ሪያክታንቶች የኤ እና የቢ ማለት ነው የእነዚህ ቦንዶች ብሬክ ማድረግ ይጀምራሉ። የእነዚህ ቦንዶች ብሬክ ካደረጉ ማለት የኤ ብሮክ ከሆነ የቢ ብሮክ ከሆነ ከሌላ ጋር ማለት ነው በቀላል ፎርም ለመሆን ቀላል ይሆናል። ስለዚህ ከዛ በኋላ ማለት ነው ምን ያደርጋሉ? ፎርም ይሆናል ማለት ነው። ስለዚህ ይህንን ፎርም ከተደረገ በኋላ ዘ ፕሮዳክት ፎርምን ሊቭ አክቲቭ ሳይት ይሄ እንትን ከሆነ በኋላ ማለት ነው ፕሮዳክት ከተፈጠረ በኋላ ማለት ነው አክቲቭ ሳይቱ ፕሮዳክት ያደርጋል ስቱ ይወጣ ማለት ነው። ስለዚህ በዚህ ጊዜ ባይን እንትኑ ማለት ነው ኢንዛይም ሰብስትሬት ኮምፕሌክስ በምንሰራበት ጊዜ ያው ቀላል ነው፣ ምክንያቱም ኮንፎርሜሽናል ቼንጅ ስለሚኖሩ ማለት ነው። ሌላኛው ዲስክራይብ ዘ መካኒዝም ኦፍ ኢንአክሽን ኦቨር ሴቲቭ ኢንሂቢተር። ይህ አድቫንቴጁ ነው። ይሄ ምን ያደርገ ማለት ነው አሁን ኢንሂቢተሮች ማለት ኮምፒቴቲቭ ኢንሂቢተሮች እንዴት አክሽናቸው ማለት ነው በዚህ በኢንዛይም ሰብስትሬት ኮምፕሌክስ ጊዜ ማለት ነው እንዴት እንደሆነ ኤክስፕሌን ያደርጋል። ይህን ጀስት አዲሽናል እንትን ነው የያዙት። ሌላኛው አክቲቭ ሳይት ኦፍ ኢንዛይም ኢዝ ኖት ስታቲክ እንዳልኳቸው፣ አክቲቭ ሳይቱ የኢንዛይም አክቲቭ ሳይት ማለት ነው ምንድን አይደለም፣ ይሄ እንትን አይደለም፣ ስታቲክ አይደለም፣ ወይም ደግሞ ኮንፎርሜሽን ቼንጅ ያደርጋል ብለን ማለት ነው። ስለዚህ አክቲቭ ሳይቱም ሰብስትሬቱም ኢንዛይሞች ናቸው። ሁለቱ ግን ኢንዛይም ሰብስትሬት ኮምፕሌክስ ለመሆን ሼፓቸውን በኢንዱስ ግፊት ሞዴል ጊዜ ማለት ሼፓቸውን ይቀያይሩና ስፔሻሊ አክቲቭ ሳይት ማለት ሼፕ ሲቀይርና ሰብስትሬት ሲፈጥረ ማለት። ስለዚህ ዋናው ፖይንት እዚህ ጋር ሁለቱ ጋር ማለት ከኤንድ ሎክ ሞዴል ማለት ነው እንዴት ነው
አክቲቬሽን ኢነርጂ ሎር የሚያደርጉ ከተባለ እንትኑ ከተፈጠረ በኋላ ኤንዛይም ሰብስትሬት ኮምፕሌክሱ ከተፈጠረ በኋላ ትራንዚሽን ስቴት ውስጥ ይገባል። ትራንዚሽን ስቴት ውስጥ ከገቡ በኋላ ምንድነው የሚያደርገው? አልተርኔቲቭ ፋዝ ይፈጥራል። አልተርኔቲቭ ፋዝ ልክ እንደዚህ አልተርኔቲቭ በዚህና በዚህ ብሎ ማለት ነው። ሁለት አልተርኔቲቭ ፋዞችን ይፈጥርልንና ማለት ነው ይህንን የተሻለ ፓዝ ነው። ስለዚህ በዚህ ብሎ ማለት ነው አክቲቬሽን ኢነርጂ ሎወር ያደርገዋል። ስለዚህ በዚህ ሚንስ ኬ ኤንድ ሎክ ሞዴል እንትን ያ እዚህኛው ደግሞ ኢንዱስድ ዲፍዩዝ ሞዴል ላይ ስንመጣ ደግሞ ሁለቱም ትራንዚሽኒስት ከገቡ በኋላ ማለት ነው ከፍተኛ የሆነ ስትረስ በኮንፎርሜሽናል ቼንጅ ምክንያት፣ ምክንያቱም አክቲቭ ሳይቶች ሳይዙን ቼንጅ አድርጉ ማን ነው ሼፑን ቼንጅ አድርጓን ብለናል። የዛ የሼፑ ቼንጅ መሆን ማለት ነው ስትረስ ይፈጥራል በእንትኖች በሪያክታንቶች በኤና በቢ መካከል ማለት ነው። ስለዚህ ኤና ቢ ምን ይሆናሉ? ስፕሊት አውት ይሆናሉ፣ ይሰባበራሉ። ስለዚህ ከተሰባበሩ በኋላ ሁለቱም ሚክስ ለማድረግ ይቀላል ማለት ነው። ሁለቱም ሚክስ ከሆኑ በኋላ ፕሮዳክት ይፈጠራል ማለት ነው። በሱ መሰረት አክቲቭ ሳይት እንዲያደርገው ሬዲስ ያደርጉታል። በዚህ መሰረት ማለት ነው አክቲቭ ሳይት ማለት ነው አክቲቭ ሳይትን ሎወር ያደርጉታል። ነገር ግን ትራንዚሽን ስቴት ላይ ባጭሩ አክቲቬሽን ኢነርጂ ምንድነው? ሎወር ነው። እሱን እንዳረሱ ከዛ ፕሮዳክት ከተፈጠረ በኋላ ያው አክቲቭ ሳይቱን ለቆ ይወጣ ማለት ነው። ስለዚህ በዚህ መልክ ምንት ማለት ትችላላችሁ። ያው ኮምፓሪዥናቸው እንደዚህ ጽድት ደርጎ ተቀምጦላችኋል። ስለዚህ እናንተ ኮምፔር ማድረግ ነው። እሺ፣ ሌላኛው እነዚህ ኮንሴፕቶች አሉ። ሬት ኦፍ ኬሚካል ሪያክሽን ማለት ምን ማለት ነው? ሬት ኦፍ ኬሚካል ሪያክሽን ኬሚስትሪ ላይ ታስታውሳላችሁ ብዬ አስባለሁ። ታስታውሳላችሁ ብዬ ግን ተስፋ አደርጋለሁ። ሬት ኦፍ ኬሚካል ሪያክሽን ኢዝ ዘ ሬት አት ዊች ሪያክታንት አር ኮንቨርትድ ቱ ፕሮዳክት ነው። ሬት ኦፍ ሪያክሽን የምንለው ሁለት እንትኖች አሉ፣ ሪያክታንቶች ኤ እና ቢ የተባሉ እነዚህ ኤ እና ቢዎች ማለት ነው ወደ ኤቢ የሚቀየሩበት ሬት። ያው ሬት ማለት ብዙ ጊዜ በምን ያህል ታይም ወደ ፕሮዳክት ተቀይሯል የሚለውን ነገር ማለት ነው ማለት ነው። ስለዚህ እዚህ ጋር አክቲቬሽን ኤነርጂ ሎወር ስናደርግ ምን እያደረግ ነው? ስፒድ አፕ እያደረግ ነው። ስፒድ አፕ እያደረግ ነው ታይሙ ማለት ነው። ሁለት ሪያክሽኖች ወስዱ የነበረውን ጊዜ እየቀነሰ ነው ማለት ነው። ምሳሌ ማዘሮቻችን ሳይማሩ ጀስት ላይክ ዛት ብላችሁ ዘዱ ተባጭሩ ትኖላችሁ የፈለጋችሁት የፈለግኩት ሊጥ አልደርስላችሁ ሲል አውጥቶ ፀሐይ ላይ ያሙ ትንታል። ስለዚህ ቴምፕሬቸሩ ምን እያደረጉት ነው? እየጨመሩ ሪያክሽኑን እያፋጠኑ ዊች ሚንስ ለምሳሌ ማታ 6 ሰዓት ላይ ከሆነ እንትን የሚለው ሊጋገር ታስቦ የነበረው እና በዛ ሰዓት እንዲደርስ ሆነ ታስቦ ተወቅቶ የነበረው እንደ አጋጣሚ በመሀል ምግብ ቢያልቅና ቢያቋርጥ ያንን እንትን ለማስማት ነው ፀሐይ ላይ ይደረግ ይወጣል ሊጡ። ስለዚህ ከፍተኛ የሆነ ሪያክሽን ይኖራል። ዊች ሚንስ ቀድሞ ማለት ነው ከ6 ሰዓት ቀድሞ 12 ሰዓቱ ላይ ወይ እንደዛ ላይ ይደርሳል ማለት ነው። ሚንስ 12 ሰዓት ላይ ለራት ደርስ ምግብ መዘጋጀት ይችላል ማለት ነው። ስለዚህ ሬት ኦፍ ሪያክሽን የምንለው በአጭሩ ሀው ሪያክታንትስ አር ኮንቨርትድ ቱ ፕሮዳክት የሚለውን ማለት ነው እንትን የምናጠናበት ነው። ስለዚህ ሌላኛው ኢንኬዝ ኦፍ ኢንዛይም ኮንትሮልድ ሪያክሽን ኢንዛይም በተጨመረበት ኢንዛይም ባለበት ሪያክሽን ውስጥ ግን እንተውትና ባለበት ዚስ ኢዝ ዲተርማይንድ ባይ ሀው ሜኒ ሞለኪውልስ ኦፍ ሰብስትሬት ባይንድ ዊዝ ኢንዛይም ሞለኪውል ኦር ኢንዛይም ሰብስትሬት ኮምፕሌክስ ነው። እንትን በተጨመረበት ነገር ግን በተጨመረበት ኢንዛይም ባለበት ሪያክሽን ይሄ ሬት ኦፍ ኬሚካል ሪያክሽን ብለው በምን ያህል ሬት ሪያክሽን ወደ ፕሮዳክት ይለዋል የሚያጠናልን አለ በቃ። ነገር ግን ከሪያክታንቶቹ ላይ ኤና ቢ ላይ ምን ብንጨምርበት ፕላስ ሲ ብናደርግበት ይች ሲ እንድነት ብለን ንሰድ ኢንዛይም ናት ወስድ በዚህ ጊዜ ማለት ነው ሬት ኦፍ ኬሚካል ሪያክሽን እንዴት የሚደረገው ኤክስፕሌን የሚደረገው ሀው ሜኒ ምን ያህል አክቲቭ ሳይቶች እና ሰብስትሬቶች ኮምባይን አድርገዋል የሚለውን ነው፣ ወይም ደግሞ ምን ያህል ሰብስትሬት ኢንዛይም ሰብስትሬት ኮምፕሌክስ ተፈጥሯል የሚለውን ነው የሚያጠናው ማለት ነው። ሬት ኦፍ ኬሚካል ሪያክሽን ኢንዛይም ባለበት ሪያክሽን ከሆነ ምን ያህል ኢንዛይም ሰብስትሬት ኮምፕሌክስ ተፈጥሯል ለትጾል በቃ እሱን ብቻ ነው የሚያጠናው። ስለዚህ ኢን ዘ ኬዝ ኦፍ ኢንዛይም ኮንትሮል ሪያክሽን ኬሚካል ሪያክሽን ዲተርማይንድ ባይ ሃው ሜኒ ሞለኪውልስ ኦፍ ሰብስትሬት ባይንድ ዊዝ ኤንዛይም ሞለኪውልስ ኦኬ፣ ምን ያህል ኤንዛይም ሰብስትሬት ኮምፕሌክሶች በአጭሩ ፎርም ሆኗል የሚል
ያጠናል። ሬት ኦፍ ኬሚካል ሪያክሽን ማለት ስለዚህ ዘ ነምበር ኦፍ ሞለኪውልስ ኦፍ ሪያክታንት ዛት ፎርም ኢንዛይም ሰብስትሬት ኮምፕሌክስ ዊዝ ሞለኪውል ኦፍ አን ኢንዛይም ፐር ሰከንድ ኢዝ ምን ይባላል? ተርኖቨር ሬት ኦፍ ኢንዛይም ይባላል። ያው ተርኖቨር ሬት የምንለው ምን ይባላል ማለት ነው? በተሰጠው ኬሚካል ሪያክሽን ውስጥ ኢንዛይም አድ እናደርጋለን። ኢንዛይም አድ በኋላ ኢንዛይም ሰብስትሬት ኮምፕሌክስ ይፈጠራል። ኢንዛይም ሰብስትሬት ኮምፕሌክስ ይፈጠራል። ምን ያህል ኢንዛይም ሰብስትሬት ኮምፕሌክሶች ተፈጥረዋል? ግን ዘ ነምበር ኦፍ ሞለኪውል ኦፍ ሪያክታንት ዛት ፎር ኢንዛይም ሰብስትሬት ኮምፕሌክስ ዊዝ ኢች ሞለኪውል ኦፍ አን ኢንዛይም ፐር ሰከንድ ነው ተርኖቨር ሬት ይባላል ማለት ነው። በአጭሩ ተርኖቨር ሬት ምን ያህል ኢንዛይም ሰብስትሬት ኮምፕሌክሶች ተፈጥረዋል ለማለት የሚለውን እንትን ለማለት ምናምን ተርኖቨር ሬቱ ምን ያህል ነው እንዳለ ማለት ተርኖቨር ሬት ማለት ያህል ሰብስትሬት ኢንዛይም ኢንዛይም ሰብስትሬት ኮምፕሌክስ ተፈጥሮ ያህል አክቲቭ ሳይት እና ሰብስትሬት ኮምባይን ሆኗል ማለት ለመግለጽ ስንፈልግ ተርኖቨር ሬት እንላለን ማለት ሬታቸው ያው እሱ ነው። ዘ ነምበር ኦፍ ሞለኪውል ኦፍ ሪያክታንት ፎር ሞለኪውል ኦፍ ሪያክታንት አለ ኤን አይ ለማለት ነው ዛት ፎርም ኢንዛይም ሰብስትሬት ኮምፕሌክስ ዊዝ ኢች ሞለኪውል ኦፍ አን ኢንዛይም ፐር ሰከንድ ኢዝ ዘ ተርኖቨር ሬት ኢንዛይም ይላል። በቃ እሱ ነው ባጭሩ ላላረጽ ተረዳው። ዋይ ዱ ሶ ኢንዛይምስ ኒድ ኮ ፋክተር ይላል። አሁን ወደ ኮ ፋክተር ያው ይሄ የመጨረሻው ቪዲዮ ነው። ስለዚህ አይመስለኝም የመጨረሻው አይሆን አንድ ቪዲዮ ያስጨምርነት። እሺ ዋይ ዱ ኢንዛይምስ ኒድ ፋክተር ነው። ነገር ግን ከዛ በፊት ማለት ነው ፋክተር ምንድን ናቸው የሚለውን ነገር ማወቅ አይከፋም። ስለዚህ አንአክቲቭ የሆነ ዴፊኒሽን አንአክቲቭ ኢንዛይም ኢንዛይም ማለት ነው። አክቲቭ ኢንዛይም ማለት ኬሚካል ሪያክሽን የሚጠቀሙ ኢንዛይም ማለት ነው። ሌላ ኢዝ ሜድ ፍሮም ቱ ሞለኪውልስ ናይዘር ኦፍ ዊች አዝ ኢንዛይማቲክ አክቲቪቲ ዊዝ አውት ዘ አዘት ይላል። እሺ ምንድነው እዚህ ጋር አክቲቭ ኢንዛይም የሚባለው ማለት ከሁለት ሞለኪውሎች የተፈጠሩ ነው። እሺ ኦኬ፣ ከሁለት ሞለኪውሎች የተፈጠረ ነው። ነገር ግን ሁለት ሞለኪውሎች ኢቨን የተፈጠረ ቢሆንም አንዱ ያለ አንዱ ግን ሪያክሽናቸው ይችላል። ኦኬ ኔዘር ኦፍ ዊች አዝ ኢንዛይም አክቲቪቲ ዊዛውት ዛዘር ይላል። ያው አንደኛው ያለ ስራት የሚችሉ ናቸው። አክቲቭ ኢንዛይም ሁለት ሞለኪውሎች የተፈጠረ ነው። ነገር ግን ሁለቱም አንድ ሞለኪውል ባይሰራም አንደኛው መስራት ይችላል። ነገር ግን እነዚህ ሁለቱ ኢንዛይሞች ምንድን ናቸው ከተባለ አፖ ኢንዛይም እና ኮ ፋክተሮች ናቸው ማለት ነው። ስለዚህ አፖ ኢንዛይም ምንድን ነው? ኮ ፋክተር ምንድን ነው የሚሉት ስናይ እነዚህ ናቸው። ጀምሮ አፖ ኢንዛይም ምንድን ነው? ኤ ፕሮቲን ዛት ኮምባይንስ ዊዝ ኤ ኮ ፋክተር ቱ ፎርም አን አክቲቭ ኢንዛይም። ሁለቱ ኮ ፋክተር እና አፖ ኢንዛይም ኮምባይን ሲያደርጉ ምን ይፈጠራሉ ብለናል? በአጭሩ አክቲቭ ኢንዛይም ይፈጠራል ብለናል። የሚፈጠረ ስለዚህ ያለው እሱ ነው። አፖ ኢንዛይም ኤ ፕሮቲን ዛት ኮምባይንድ ዊዝ ኤ ኮፋክተር ቱ ፎርም አክቲቭ ኢንዛይም ይላል። ዘ ፕሮቲንስ ኢንአክቲቭ ኢንሲስ አሁን ይላል። ይሄ ፕሮቲኑ አፖ ኢንዛይሙ ያለው ኮፋክተሩ ኢንአክቲቭ ነው። ኦኬ አፖ ኢንዛይሙ ያለ ኮፋክተሩ ማለት ነው ኢንዛይሙ ላይ ላይ ያለው ነገር ሶሪ የማይሆን አርዳተር ብቻው ነው። ስለ እዚህ ጋር ምንድን ነው አንደኛው ያለ አንደኛው እዚህ ጋር ይሰሩ አንደኛው ያለ አንደኛው አይሰሩም ነው የሚል ይሰራሉ ብዬ ነበር። አይሰሩም አንደኛው ያለ አንደኛው አይሰሩም። አክቲቭ ኢንዛይም ከሁለት ሞለኪሎች ይፈጠራል። ሁለቱ ሞለኪሎች አንደኛው ያለ አንደኛው ግን ተተይ። ስለዚህ እነዚህ ሁለቱ ሞለኪሎች አፖ ናቸው። አፖ ኢንዛይም ምንለው ፕሮቲን ፓርት ኦፕሽን ይሄ ፕሮቲን ፓርቱ ነው። አፖ ከሆነ ፕሮቲን ፓርት ነው። ስፕሊት አፖ ኢንዛይም ከሆነ ፕሮቲን ፓርት ነው። ኮፋክተር ከሆነ ደግሞ ነም ፕሮቲን ፓርት ነም ፕሮቲን ኮፋክተር ከሆነ ነም ፕሮቲን አፖ ፕሮቲን። ስለዚህ ስሞል ነም ፕሮቲን ፓርቲክል ኢሴንሻል ፎር ዘ አክቲቪቲ ኦፍ ሳም ኢንዛይም ይችላል። ዘ ኮፋክተር ኮምባይንስ ዊዝ አፖ ኢንዛይም ቱ ፕሮዲስ አክቲቪቲ ይችላል። ያው ያየነው ነገር ነው። ስለዚህ እዚህ ጋር ዋናው ፖይንት ምንድን ነው? አፖ ኢንዛይም እና ኮፋክተር ይፈጥራሉ፣ አክቲቭ ኢንዛይም ይፈጥራሉ። ስለዚህ አፖ ኢንዛይም ምንድን ነው? ፕሮቲን ነው። ኮፋክተር ምንድን ነው? ነን ፕሮቲን ነው። በቃ እሱን ነው የምትይዙ።
That thing enzyme that combine both cofactor and apo enzyme is called active enzyme ነው። ያው ሁለቱ ኮፋክተር እና አፖ ኢንዛይሞች ሚክስ ሲያደርጉ አክቲቭ ኢንዛይም ይፈጥራሉ ማለት ነው። ስለዚህ ያን አክቲቭ ኢንዛይም ማለት ነው ሁለቱን ኮፋክተሮች እና አፖ ኢንዛይሞችን የያዘ ምን ይባላል? ሆሎ ኢንዛይም ይባላል። ኦኬ፣ ሆሎ ኢንዛይም ይባላል። ያዙ ያዙ ያዙ፣ ስማቸው ሆሎ ኢንዛይም ምንድን ነው? አፖ ኢንዛይም ፕሮቲን ነው፣ ኮፋክተር ነው ፕሮቲን ነው፣ ሆሎ ኢንዛይም ይሁድም ነው። እሺ፣ ኮፋክተርስ ኢንክሉድስ ኮኢንዛይም ኤንድ ራ አዮንስ። ኮፋክተሮች ማለት ነው ኮፋክተሮች ምን ምኖችን ይዛሉ? ኮ ኢንዛይሞችን እና ሚኒራል አዮኖችን ይዛሉ። በዛ ያሉ ኮፋክተሮች ምንድን ናቸው? ነን ፕሮቲን ናቸው ካልን ኮ ኢንዛይሞችን እና ማን ነው ሚኒራል አዮን ይዛሉ። ኮፋክተሮች ምንድን ናቸው? ማን ነው ኮ ኢንዛይሞች ምንድን ናቸው ካልን ኮ ኢንዛይም ሳር ኦርጋኒክ ፊልስ ኤንድ ሜኒ አር ድራይቭድ ፍሮም ቫይታሚንስ ይላል። እዚህ ኦርጋኒክ ሞለኪውሎች ናቸው። ኦርጋኒክ ሞለኪውሎች ናቸው አብዛኛው ከምድር ድራይቭ የሆኑ ከቫይታሚን ናቸው፣ ፕሮቲን አይደለም። ገንደም እሺ፣ ዘይ ባይንድ ዊዝ ዘይም ቱ ጊቭ ካታሊታል አክቲቪቲ ይላል። ያው አስተራክ ይታወቃል። ስለዚህ እነሱን ካየነ በኋላ ምን ነው ሰም ኢንዛይምስ ካን ኦንሊ ፈንክሽን ኢን ዘ ፕሬዘንስ ኦፍ ሰርቴን ሚኒራል አዮንስ ይላል። አዮንስ ይላል። አንዳንድ ኢንዛይሞች ደግሞ ምንድነው በሚኒራል አዮኖች ፕሬዘንት ብቻ የሚሰሩ አሉ። አንዳንዱ ያው ሁሉ ማለት ማለት ደስ ባይንድ ዊዝ ኢንዛይም ቱ ጊቭ ካታላይት ይችላል። ለምሳሌ እንታ ኔሞን ኮ ኢንዛይም ያው ኮ ኢንዛይም ምንድነው ምናምን የሚለው አይተናል። ኮኢንዛይም ማለት ነን ብለናል። ስለዚህ እሱን ካየነ ኮኢንዛይም ለምሳሌ እንትን ሆኖ ማለት ነው። እሺ ሚኒራል አዮን የሚያስፈልጋቸው ኮ ኢንዛይሞች ማለት ነው። ለምሳሌ ኮ ኢንዛይም ሆኖ ኒኮቲናማይድ፣ አደናይን ዳይኒክሎታይድ ወይም ናድ የምንለው ማለት ነው። ኒኮቲናማይድ፣ አደናይን ዳይኒክሎታይድ ወይም ናድ የምንለው ቫይታሚን ነው። በውስጥ ያለው ቫይታሚን ነው። ናሲን የሚባል ቫይታሚን በውስጡ አለ። ኢንዛይም ምንድን ነው? ኦክሲዶ ፕሮቲዝን ስፓይሬሽን ነው። ይሄ በኮ ኢንዛይም ውስጥ ያለው ኢንዛይም ማለት ነው። ኦክሲዶ ሪዳክስ ነው ፋንክሽኑ። ይህን ምንድን ነው የሚያደርገው? መጽሐፎች ላይ ያለ ነገር እሺ፣ ኦክሲዴሽን ኦር ሃይድሮጅን ትራንስፈር ስፓይሬሽን ነው። ኦክሲዶ ሪዳክስ ያው እዛ እንትን ቴክስቶች ላይ ተጠቅሶ ከሆነ እሺ። ሌላኛው ፍላቪን አደናይን ዳይኒክሎታይድ የሚባል አለ፣ ወይም ደግሞ ፋድ የምንለው ማለት ነው። ፍላቪን አደናይን ፋድ የምንለው ነገር አለ። በውስጥ ያለው ቫይታሚን ራይቦ ፍላቪን የሚባል ሲሆን ማለት ነው። ያው ኢንዛይሙ ራሱ ነው፣ ኦክሲዶ ሪዳክቴዝ ነው ያለው እንትን ኢንዛይሙ ማለት ነው። ፈንክሽን ምንድን ነው የሚያደርገው? ተመሳሳይ ነው። ኦኬ፣ ተመሳሳይ ነው የሚሰራው። ኦኬ፣ ሌሎቹ ኢንዛይም ሆነው እዚህ ጋር ብለናል። ሳም ኢንዛይም ሳም ስካን ኦንሊ ፈንክሽን ዘ ፕሬዘንስ ኦፍ ሰርቴን አዮንስ ከዛ ማለት ነው። እነዚህ ናቸው ኢንዛይሞቹ ካርቦኒክ አንሃይድሬዝ፣ አልኮል ዲሃይድሮጂኔዝ እና ሳይቶክሮም ኦክሲዴዝ የሚባሉ እነዚህ አሉ። እነዚህ በአዮን ነው የሚጠቀሙት። አይኖች እና እያንዳንዳቸው ይጠቀማሉ። ስለዚህ ምንድነው የሚሰራው? ካርቦኒክ አንሃይድሬዝ ማለት ነው። ኮዝ ካርቦን ዳይኦክሳይድ ቱ ሪያክት ዊዝ ዋተር ቱ ፎርም ሃይድሮጅን ካርቦን። ካርቦኒክ አንሃይድሬዝ ማለት ነው የሚያደርግ ካርቦን ዳይኦክሳይድ ከውሃ ጋር ሚክስ አድርጎ ማለት ነው ሃይድሮጅን ካርቦኔት እንዲፈጠር ነው። በለስላሳ መጠጦች ላይ ብዙ ጊዜ ይጠቀሙታል ይመስለኛል ይህን ነገር እንዲኖር የሚያደርግ ነው። እሺ ሌላኛው ምንድን ነው? አልኮል ዲሃይድሮጂኒስ ነው የሚጠቀመው ሚኒራል አዮን ዚንክ ፕላስ ፕላስ ነው። ኦክሲዳይዝ ምንድን የሚያደርገው አልኮል ዲሃይድሮጂኒስ ያው ኦክሲዳይዝ አልኮል ዲሃይድሮጂኒስ ያደርጋል። ሳይቶክሮም ኦክሲዴስ ደግሞ እንደምታዩት ማለት ነው ኤሌክትሮኖችን ማለት ነው የሚጠቀመው ኮፐር ነው ሃይድሮን ማነው ኤሌክትሮን ማለት ነው ትራንስፈር ያደርጋል። ስፓይሽ ማለት ነው ኤሌክትሮን ማለት ነው ትራንስፈር ያደርጋል ማለት ነው። ስለዚህ እሱ ከሆነ ምናልባት
Eski. Aşı. Sırası inleniyor. Aktarak bekleyin. Of. Zeym aktif uyumlama turnover rate mu ama yani bu antrenör bacak faktör fixing zeym aktif en son malzeme fakat en ne yalan daha önce kanama